የህዳሴው ግድብ አራተኛና የመጨረሻው ሙሌት በተሳካ ሁኔታ መጠናቀቁን ጠቅላይ ሚኒስትር አብይ አህመድ አበሰሩ። ለትውልድ የሚሰራ የራሱን ብቻ ሳይሆን ተተኪውን ትውልድ እያሰበ መስራት እንዳለበት ፕሬዚዳንት ሳህለወርቅ ዘውዴ ተናገሩ። ከውጭ በሞሮኮ በደረሰው የመሬት መንቀጥቀጥ አደጋ ከ2000 በላይ ሰዎች ህይወታቸው አለፈ። ጤና ይስጥልን ተመልካቾች፣ እንደምን አመሻችሁ። ይህ የኢትዮጵያ ቴሌቪዥን ነው። ከምሽቱ ዜናዎች ጋር ተስፋዬ ጫኔ ነኝ። ወደ ቀዳሚው ዜና እናልፋለን። የህዳሴው ግድብ አራተኛና የመጨረሻ ሙሌት በተሳካ ሁኔታ መጠናቀቁን ጠቅላይ ሚኒስትር አብይ አህመድ አበሰሩ። ኢትዮጵያውያን ተባብረን በመስራታችን ፈጣሪ ረድቶናል ያሉት ጠቅላይ ሚኒስትሩ በገንዘባቸው፣ በእውቀታቸው፣ በጉልበታቸውና በጸሎታቸው በስራው ውስጥ ለተሳተፉ ሁሉ እንኳን ደስ አላችሁ ሲሉ ተናግረዋል። ይህ ህብረታችን በሌሎች ጉዳዮቻችንም ሊደገም ይገባል ሲሉም አስገንዝበዋል። ብዙ ፈተና ነበረው፣ ወደ ኋላ እንድንመለስ ብዙ ተጎትተን ነበር ያሉት ጠቅላይ ሚኒስትሩም የውስጥና የውጭ ፈተናዎችም ከባድ እንደነበሩ አስታውሰዋል። ከፈጣሪ ጋር የመጣውን ሁሉ ተቋቁመን ለዚህ ደርሰናል ሲሉ የተናገሩት ጠቅላይ ሚኒስትር አብይ አህመድ ነገር ግን ዳገቱ ላይ ጫፍ ላይ ደረስን እንጂ ዳገቱን ወጥተን አልጨረስነውም ብለዋል። በቀጣው ጊዜ ያቀድነውን አጠናቀን ፈጣሪን እንደምናመሰግን እምነቴ ነው ያሉ ሲሆን ለግድቡ የሚደረገው ማናቸውንም ድጋፍ እስከ ፍጻሜው እንዲቀጥል በማህበራዊ ትስስር ገጻቸው ባስተላለፉት መልእክት ጥሪ አቅርበዋል።
ተመልካቾች ወደ ሌላኛው ህዳሴ ግድብ ነው ወደሚመለከተው ዜናችን እናልፋለን። ሜታላቁ ህዳሴ ግድብ አራተኛው ዙር የውሃ ሙሌት ስርኬ በስራ በስኬት መጠናቀቁ ኢትዮጵያውያን ለአንድ ዓላማ በጋራ ከተሰለፉ የትኛውን ፈተና እንደማያቆማቸው ያመላከተ ነው ሲሉ የኢትዮጵያ ተደራዳሪ ቡድን መሪና በአሜሪካ የኢትዮጵያ አምባሳደር ዶክተር ኢንጂነር ስለሺ በቀለ ተናገሩ። በግድቡ ግንባታ የተመዘገበው ስኬት በትብብር ሌሎች ታላላቅ የልማት ስራዎችን እውን ማድረግ እንደሚቻል ትምህርት የሰጠ መሆኑንም ተናግረዋል። ሰለሞን ጸጋይ። ጠቅላይ ሚኒስትር ዶክተር አብይ አህመድ የታላቁ ህዳሴ ግድብ አራተኛ ዙር የውሃ ሙሌት በስኬት መጠናቀቁን ዛሬ አብስረዋል። ጠቅላይ ሚኒስትሩ በመልእክታቸው በገንዘባቸው፣ በእውቀታቸው፣ በጉልበታቸውና በጸሎታቸው በስራ ውስጥ የተሳተፋችሁ ሁሉ እንኳን ደስ አላችሁ በማለት መልካም ምኞታቸውን ገልጸዋል። ኢትዮጵያን በህዳሴ ግድብ ግንባታ ያሳዩትን ትብብር በሌሎች የልማት ስራዎች መድገም እንዳለባቸው ነው ጥሪ ያቀረቡት። የአራተኛውን ዙር የውሃ ሙሌት በሚመለከት ኢዜአ ያነጋገራቸው የኢትዮጵያ ተደራዳሪ ቡድን መሪና በአሜሪካ የኢትዮጵያ አምባሳደር ዶክተር ኢንጂነር ስለሺ በቀለ ባለፉት 4 ዓመታት የውሃ ሙሌት ስራውን ለማከናወን የሚያስችል በቂ የዝናብ መጠን መገኘቱን ተናግረዋል። የውሃ ሙሌት ስራው በታችኛው ተፋሰስ ሀገራት ላይ ምንም አይነት ጉዳት በማያደርስ መልኩ መከናወኑንም ጠቅሰዋል። ላብነትም በዘንድሮ ክረምት በግብጽ የሚገኘው የአስዋን ግድብ ከበቂ በላይ ውሃ በመያዙ ምክንያት በግድቡ ማስተንፈሻ አማካኝነት ውሃ የማፍሰስ ስራ ሲያከናውን መቆየቱን ጠቁመዋል። ይህም ታላቁ የህዳሴ ግድብ የሶስት ሀገራት የትብብር ምንጭ ከመሆን ባሻገር በታችኛው ተፋሰስ ሀገራት የሚያስከትለው ጉዳት እንደሌለ በተግባር ያመለከተ ስለመሆኑ አብራርተዋል። ይሄ ታላቅ እመርታ ነው። ከግድብ ግንባታው አኳያ በአራቱም ዓመት ምንም አይነት ድርቅ ሁኔታ አልተከሰተም። እንደውም ትርፍ ውሃ ነበር በየአመቱ። ከአማካይ መጠኑ በጣም በከፍተኛ ደረጃ ሲፈስ ነከረመው። ወደ ታችኛው ተፋሰስ በበቂ ሁኔታ ውሃ አልፏል። ይህም የሚታየው የግብጽ አስዋን ግድብ ትርፍ ውሃ ይዞ ወደ በስፒልዌይ ወይም በማስተንፈሻ ውሃ ሲያስተላለፍ ነበር። በሱዳን ፍለድ መጠኑ በኢትዮጵያ ግድብ በህዳሴ ግድብ ምክንያት የቀነሰ እንጂ ፍለዱም ራሱ ነበር። ከዚህ አኳያ ነው እንግዲህ እኛ ሁልጊዜም እንደምንለው የህዳሴ ግድብ የታችኞቹን ተፋሰስ ሀገሮች አይጎዳም። አሁን ላይ ኃይል ማመንጨት የጀመሩት ሁለቱ ተርባይኖች በስራ ላይ መሆናቸውን ጠቅሰው በተያዘ በጀት ዓመት ሌሎች ተጨማሪ ተርባይኖች ወደ ስራ እንደሚገቡ ምን የተናገሩት ሁለቱ እስካሁን ያመነጫሉ። በርካቶች ደግሞ በሲኩዌንስ ለማስገባት ብርቱ ስራዎች እየተሰሩ ነው ያሉት። በ2016 ውስጥ ብዙዎቹ ይገባሉ። ከዚህ በኋላ የሚኖሩት አስቸጋሪ ጉዳዮች ካሳለፍናቸው ያነሱ ነው የሚሆኑት እና ይሄ በጣም የሚያስደስት እለት ነው። ትልቅ ማይልስቶን ነው። እንኳን ደስ ያላችሁ ማለት ፈልጋለሁ። በመስክ ላይ ሌት ተቀን በዝናብ በፀሐይ በክረምት በጋ እንዲሁም ቀን ለሌት ስትሰሩ የነበራችሁ ሰራተኞች፣ ኮንትራክተሮች፣ ኮንሰልታንቶች ሁላችሁም እንኳን ደስ ያላችሁ። የቦርድ አባላት ይህንን ፕሮጀክት በመምራት የሀገራችን መንግስትም እንደዚሁ ሁሉም ምስጋና ይገባዋል። አራተኛው ዙር የውሃ ሙሌት በስኬት መጠናቀቁ በግድቡ ግንባታ ሂደት ሌላኛውን አዲስ ምዕራፍ የከፈተ መሆኑን ነው ዶክተር ኢንጂነር ስለሺ የተናገሩት። ከዚህ በኋላ የሚኖሩ ስራዎችም ከዚህ ቀደም ካለፍናቸው የተሻሉ ይሆናሉ። ይህም ለኢትዮጵያን ትልቅ ስኬት ነው ብለዋል። ኢትዮጵያን ለግድቡ ግንባታ ያላቸውን ሀብት ሳይሰስቱ ማበርከታቸውን አስታውሰው ይህም ግድቡ እስኪጠናቀቅ ድረስ ተጠናክሮ እንዲቀጥል ጥሪ አቅርበዋል። የታላቁ ህዳሴ ግድብ አራተኛ ዙር የውሃ ሙሌት በስኬት በመጠናቀቁም የእንኳን ደስ አላችሁ መልእክት አስተላልፈዋል። ተስማምተን መስራት ከቻለ የዘመናችንን የሚመጥን ታሪክን እያስመዘገበን መሄድ እንችላለን። አዳዲስ ታሪኮች መጻፍ እንችላለን። ነገር ግን በትንሽ በትልቁ ደግሞ ኮንፍሊክት ውስጥ እየገባን የሚኬድበትን አካሄድ ሁሉም ቆም ብሎ እያሰበ የሀገር ልማትን ቅድሚያ በመስጠት ያን እያሳካን ብንሄድ የውሃ ተጠቃሚነታችን በትክክል የሚረጋገጠው እንደዛ ነው። በግድቡ ግንባታ የተመዘገበው ስኬት ኢትዮጵያን በትብብር ታላላቅ የልማት ስራዎችን እውን ማድረግ እንደሚችሉ ያመላከተ መሆኑንም ነው የተናገሩት። በመሆኑም በትናንሽ ጉዳዮች ከመለያየት ወጥተን ለኢትዮጵያ ልማት በጋራ መሰለፍ አለብን ነው ያሉት።
ታላቁ የህዳሴ ግድብ ለደረሰበት ደረጃ ኢትዮጵያውያን ያደረጉት ድጋፍና ርብርብ ቁልፍ ሚናን የሚጫወት ነው። ለአመታት የዘለቀው አንድነትና ቆራጥነት የግድቡ መጠናቀቂያ እንዲፋጠን በማድረግ ላይ ይገኛል። ይህን ጉዳይ በሚመለከት አሸናፊ እንዳለ ተጨማሪ ዘገባ አለው። መላው ኢትዮጵያውያን በጋራ ከቆሙባቸውና ዛሬም ተመሳሳይ አቋም ከመያራምዱባቸው ቀዳሚ አገራዊ አጀንዳዎች መካከል አንደኛው ነው። ታላቁ የኢትዮጵያ ህዳሴ ግድብ ለዚህ ደግሞ ከመጋቢት 24 2023 ጀምሮ በመክንያቶች ያልተገደበ ድጋፍና ጋርነት ማድረጋቸው በማኝነት የሚቀርብ ነው። የጎጆ ቀዳዳቸውን ያልደፈኑና የለት ጉርሳቸውን ጥያቄ ያልመለሱ ኢትዮጵያውያን ጭምር ከጉድለታቸው ላይ የድርሻቸውን አዋጥተዋል። እነዚህ ህዝባዊ ድጋፎች ግድቡ ላይ የሚደረጉትን መልከ ብዙ ጫናዎች በመቋቋም የግድቡ ግስጋሴ እንዲፋጠን በማድረግ በኩልም ከፍተኛ ሚናን ተጫውተዋል። ሐምሌ 2012 የተጀመረው የመጀመሪያው ዙር የውሃ ሙሌትም የህብረቱ ድል በይፋ የተበሰረበት ሆኖ በታሪክ እንዲጻፍ ሆኗል። የውሃ ሙሌቱ ህዝባዊ ድጋፉ ከቀድሞ ይልቅ እንዲያይልና የግድቡን የመጠናቀቂያ ጊዜ ያቃረበ ሲሆን ይህ የውሃ ሙሌት በየአመቱ ቀጥሎ ጳጉሜ 5 2015 ደግሞ አራተኛና የመጨረሻ ሙሌት መጠናቀቁ በይፋ ተበስሮበታል። ይህ ለኢትዮጵያውያን ድርብ ድል የሆነ የምስራች አንድም ስራን በተግባር ማሳየት እንደሚቻል ያስመሰከረ፣ አንድም ጫናዎችና ማስፈራሪያዎች ኢትዮጵያውያን ጥቅማቸውን ከማስከበር ወደ ኋላ የሚመልሳቸው እንደሌለ ጉልህ ማሳያ ሆኗል። በመልካም ትልሞቻችሁ ሁሉ መከናወንን እንደሚያደርግ ማሳያው አንዱ ህዳሴ ነው። ህዳሴ ዛሬ ውሃ ይዞ ኢነርጂ ማምረቱን አይደለም ማየት ያለባችሁ። ህዳሴ በጣም በርካታ ጣጣ ፈተና አመጥቶብናል። በጃንልም አንንበረከክም ሰው ሳንጎዳ ጥቅማችንን እናስከብራለን ባለው መንገድ ህዳሴ ፍሬ አፍርቶ ዛሬ የአዲስ ታሪክ እጥፋት ጅማሮ መሆኑን ዓለም ተገንዝቧል። የበረካቶች ተስፋ የተሰነቀበት ታላቁ ህዳሴ ግድብ ዛሬም ቆራጥ በሆነ አመራርና ቀንከሌት በሚታትሩ ባለሙያዎች ትጋት ስራ ላይ ነው። ስራውን የሚዘውሩ ባለሙያዎችም ስንቅና ደጀናቸው ህዝባዊ ድጋፉ መሆኑን ባገኙባቸው አጋጣሚዎች ሁሉ ሳይመሰክሩ የማያልፉት ነው። የህዝቡ ተሳትፎ በገንዘብ ብቻ አይደለም፣ በሞራልም የኔ ፕሮጀክት ነው ብሎ ምንም ቋንቋ፣ ሃይማኖት፣ የፖለቲካ አስተሳሰብ ሳይገድበው ሁሉም እኩል የተሳተፈበት ፕሮጀክትና ኢትዮጵያን አንድ ያደረጋት ፕሮጀክት ነው። ያለው በገንዘቡ የሌለው በእውቀቱ፣ ሌላው ደግሞ የኢትዮጵያን ሀቅ በዓለም ላይ ለማሳወቅ በድምፁ የተሳተፈበትና ከፍተኛ የህዝብ ተሳትፎ የታየበት የህዝባችንና የሀገራችን ምልክትና ባንዲራ የሆነ ፕሮጀክት ነው። የኢትዮጵያ ህዳሴ ግድብ አራተኛና የመጨረሻ ሙሌት መጠናቀቅ ግድቡ ሙሉ በሙሉ እንዲጠናቀቅ የሚያስፈልገውን ድጋፍ ኢትዮጵያውያን የቀደመ ድጋፋቸውን እንዲያጠናክሩ የሚያስችል ብስራት ነው ተብሎ ይጠበቃል። በኢትዮጵያ ዘመናዊ የዲፕሎማሲ ታሪክ ውስጥ ከሚጠቀሱ የዲፕሎማሲ ጉዞዎች መካከል የታላቁ የህዳሴ ግድብ የዲፕሎማሲ መንገድ አንደኛው ነው። ግድቡ ግንባታው ከተጀመረበት ጊዜ አንስቶም በተለያዩ ውጣ ውረዶች ውስጥ እያለፈ ነው። ምስክር ስናፍቅ በተከታዩ መረጃዎች የግድቡን የዲፕሎማሲ መልኮች እንዲህ አስቃኝናል። የታላቁ የኢትዮጵያ የህዳሴ ግድብ ወደ ግንባታ ስራ ሲገባ ከወንዙ ተጋሪ ሀገራት የተደበላለቀ ስሜት መታየት ጀመረ። በተለይም ግብጽ የግድቡን ጥራት፣ የውሃ ድርሻና ተጽዕኖን በተመለከተ ቅሬታ ማቅረብ የጀመረችበት ጊዜ ነበረ። መስከረም 2004 ዓ.ም ኢትዮጵያ፣ ግብጽና ሱዳን ግድቡን በተመለከተ የሚያጠና ዓለም አቀፍ የቴክኒክ ኮሚቴ እንዲዋቀር ከስምምነት ላይ ደረሱ። በዚሁ ዓመት ህዳር ወር ላይ ደግሞ ሶስቱ ሀገራት ይህ ያቋቋሙት የቴክኒክ ኮሚቴ የመጀመሪያ ስብሰባውን የውሃና መስኖ ሚኒስትሮች በተገኙበት ማድረግ ቻለ። መጋቢት 2007 ላይ ደርሰናል። በዚህም ወቅት ሶስቱ ሀገራት መሪዎች የግድቡ የሚመራበትን መሰረታዊ ነጥቦች የያዘውን የመርሆች ስምምነት ተፈራረሙ። ሐምሌ 2007 ዓ.ም ላይ ደግሞ የመርሆ ስምምነቱን መነሻ በማድረግ የሶስቱ ሀገራት ተደራዳሪዎች ሰባተኛውን ዙር ውይይታቸውን አደረጉ። ይሁን እንጂ ይህ ውይይት ውጤታማ ሳይሆን ተጠናቀቀ። ከዚህ የታላቁ ህዳሴ ግድብ ውይይት ጋር በተያያዘም የተለያዩ ሀሳቦች እየተነሱ ቀጥሏል። ሚያዝያ 2010 ላይ ደርሰናል። ዳግም በግድቡ ጉዳይ ላይ ሶስቱ ሀገራት ተወካዮች መሰብሰብ ቻሉ። ነገር ግን ግብጽ በአባይ ውሃ ክፍፍል ላይ መደራደሪያ ነጥብ በማቅረቧ ይህኛውም ድርድር ስኬታማ ሳይሆን የቀረበት ነበረ። ኢትዮጵያ በጋራ ተጠቃሚነት ላይ ትኩረቷን የምታደርግበት ይኸው ስብሰባ የተለያዩ ፈተናዎችን እያለፈ አሁን መስከረም 2011 ላይ ደርሰናል። ሀገራት ዳግም በግድቡ ጉዳይ ላይ ለውይይት ተቀምጧል።
يهون انجي بزهن يوم يدردر وقت قبس يوها موليتين بتملكتا برجم جزين ديكنا وانت ياكي ماقربان تكتلو بيتيوبيا بكل تك أبينات ساينورو يكربت جزين برا بدكم تولت شاسرولة تامت همرت لاي قبس انا سودان دردرو تسفان دليلو نالماك أفو ما برسا بقود ديوليت القان ديقابا ترياك الربو بزهو بترور كلت شاسرولة تلم لاي يا أمريكا منغست يسوس تواقرات عندي درادرو يوچ قدام منسترو تشاچونا يوها منسترو تشاچون بواشنگتن ويهيثن دادرغو بادرغو تياك امسارت بواشنگتن توايو هنوم يه دونالد ترامب استرادر كتازابينت بزللل لان دوغان يادرلا يوساني سچنت مينان يسلاح بسا اندهم بدردرو يا أمريكا غمجاويتنا عالم بانك دي ساتفو بمشاتو مكنيات واشنگتن ياك الرابيچون حساب إتيوبيا ساتك بلو يكررش بتنبر ميازيا هولت شاسرولت تملاي يا أفريقيا برت الدرادار إنتن يقفّش متاعشو جبس بتلاقيهم أسرع سبات جزء اللون دبدبي لتباب برت مانغستات يز التو مكربيت بقول دولت ألكانديجا با يا كربش بتنا برا يا تباب برت مانغستات درجس يز التو مكربيت بتاري كل مجمع رجزي حاملة هو لتشاسرة سوستلاي بتعلق وداسة قدب قدالت سبع سبع بزيم سبع سبع هجرات بويت بتشاتش جروندي فتو يميل والثاني تلا لف بتنا برا باللفوت أسرع التامات يتعلق وداسة قدب بدبلوماسي رجعت إثيوبيا بزوج استمرت عند هنا ينجر لتعال عهنم يه هي دبلوماسي كوزو على اللق. جزيم ملصارجن يبقى على ما داشنن بنات إنه ما دول لما سامر كم يدرك شرقوت. دمك أتن كم يكون أصفو دبابوش جربا. كده راوي يبقى على جبهة محل يا مارو مرت أو كم شمت كان نزيه اللو بفيت. واللوم ببوتو عم تشاشتو يبقى لون دباب أول لما درج قلت أفعلت تكاك متشو يجنز مللا لك يا ماجنيت يهولم من يوتنو إنه إتيو دايركت من يوت هتشنو نندي هون يبرون نتاشنا قرب مهون بجزيك قلنا تشن تجين توال إتيو دايركت لو دامتو كبار مادو كوداج كزما دازماد كاستواش ملاك اللون جنزب يعني من الموت أورد يعني تجمعري وجي بيتيو دايركت بكل بماسلاك بكت تتاو دبان كيسابو اندي غباية درقو بقالون بلاك أكبروت النادس تايسا دفو بمكافل الندمك عبرون نتاچن اندامارة كامت هامت يزلك ملكامات دي سامت ييتو بيانك دبانك هلهم يميت تمام منو بات بانك يمدمر تولد يمي بالو عوني يابب يالو تولد كالترتر إثيوبيان ودبلسغنا ياشغا قرال يمدمر تولد بتاريك واي قزفش بيتشاسا هون باوناي ماننتوا تلك يونيش إثيوبيان يارغا قد عوني يالو إثيوبيان يمي ود يمي مسلو يإثيوبيان تاريك بكتو يالمرمرونا كنبرو سبراتوشكار راسون ماستارك يالچالة problemن appreciate مادرك يالچالة وسايهون يمدمر تولد كالترتر إثيوبيان ودبلسغنا ياشغا قرال ተመልካቾች የህዳሴ ግድብን ከሚመለከቱ ዜናዎች ወደ ለቱ የትውልድ ቀን ወደ ሚመለከቱ ዜናዎች እናልፋለን ለትውልድ የሚሰራ የራሱን ብቻ ሳይሆን ተኪውን ትውልድ ያሰበ መስራት እንዳለበት ፕሬዝዳንት ሳህለወርቅ ዘውዴ ተናገሩ የትውልድ ቀን በአዲስ አበባ ዩኒቨርሲቲ በፓናሉ ይተከፍቷል የትግስቱ ቡቼ በዚህ ጉዳይ ላይ ተጨማሪ ዘገባ ይዞበታል አጉሜ አምስት የትውልድ ቀን በአገር አቀፍ ደረጃ በተለያዩ አካባቢዎች እየተከበረ ይገኛል አዲስ አበባ ዩኒቨርሲቲም ኢለቱን የተመለከተ የፓናሉ ይት አካሂዷል የትውልድ ቀንን አስመልክተው ንግግር ያደረጉት ፕሬዝዳንት ሳህለወርቅ ዘውዴ ለትውልድ የሚሰራ የራሱን ብቻ ሳይሆን የተተኪውን ትውልድም ያሰበ መስራት አለበት ብለው ሁላችንም በቀጣይ ትውልድ ላይ ትኩረት ማድረግ አለብን ይላሉ ዛሬ በዚህ ቦታ ስለው ትውልድ ስናገር የቀድሚያ ቀድሚያ ብዬ የምሰጠው ተረካቢው ትውልድ ውስጥ የምንተክለው እሴቶችን ነው ከልጅነት ጀምሮ ታንጾ መሄድ አለበት ቤተሰብ አካባቢው አንድ አባባል አለ ጎረቤት የቅርብ ከሩቅ ዘመድ የቅርብ ጎረቤት ይቀርባል የሚለው ኮሚኒቲው የሚያስተላልፍልን ሴቶች ናቸው ጥሩ ዜጋ እንድንሆን የሚያረጋግነና
በትውልዶች መካከለ ያለው ግንኙነት እንደሰንሰለት የተያያዘ ነው ያሉት ፕሬዝዳንት ሳልወርቅ ማንኛውም ትውልድ ራሱን መጠየቅ ያለበት ለቀጣዩ ትውልድ የማስረክበው ምንድነው የሚል ጥያቄ ነው ይላሉ። በአገር ደረጃ በበረከቱት አስተዋጽኦ በፈጠሩት ተጽዕኖ ወዘተ እንደዚሁም በኩፉም በደግም የሚታወሱ ትውልዶችን ዓለማችን አይታለች። ዋናው መሰረታዊ ጉዳይ ግን ለሁሉም ማገሮች የሚሰራ ማንኛውም ነገር የተገነባው በትውልድ ቅብብሎሽ መሆኑን ነው። ስለሆነ ማንኛውም ትውልድ ራሱን ሊጠይቅ የሚገባው ለቀጣዩ ትውልድ የማስረክበው ምንድነው የሚለውን መሰረታዊ ጥያቄ ነው። የትምህርት ሚኒስትሩና የአዲስ አበባ ዩኒቨርሲቲ ቻንስለር ፕሮፌሰር ብራኑ ነጋ ትውልዱ ካለፈው ትውልድ ሀገር መውደድን መማር አለበት ያሉ ሲሆን ካለፈው ትውልድ ሲተትም መማር ይገባል ብለዋል። ካሁኑ ትውልድ ምን ተጠብቀው እኛም እንደ ትምህርት ሚኒስቴር ዋና ስራችን ብለን እናስበው እንዲህ አይነት ልጆችን የሚቀጥለውን ትውልድ ሀገር መጠበቅ የሚችሉ የሀገርን ስልጣኔ ማስቀጠል የሚችሉ ዓለም ይዛ የመጣችውን በጣም የተወሳሰበና አስቸጋሪ ጊዜ ለማለፍ ተባብረው መስራት የሚችሉ ወጣቶችን ማምረት። በተለይ ትምህርት ቤቶች የዚህን ትውልድ ግብረ ገብነት የማሻሻል ኃላፊነት አለባቸው ሲሉም ገልጸዋል። እኔ ጊዜ ትውልድ ለእናንተ ያለው መልእክት ጥሩ ኢትዮጵያውያን ሁኑ፣ ጥሩ ተማሪዎች ሁኑ፣ በደንብ አስቡ፣ አትነዱ። በትንሽ በትልቁ በሚጮህ ነገር ዝም ብላችሁ አትነዱ። ጭንቅላት አላችሁ፣ የሰው ልጆች ናችሁ። ጭንቅላታችሁን ተጠቀሙበት። በወጀብ አትመሩ። በወጀብ ነው እኛ በጣም ብዙ ሰው በጣም ብዙ ወጣቶች ያስጨረስ ነው። ያንን እንዳታደርጉ ለመማጸን ነው። በተለያዩ ሲያሜዎች እየተከበረ ያለችው ፋጉሜ ዛሬ ላይ አምስተኛ ቀኗን ይዛለች። በተያዘ ዜና ካለፈው ትውልድ መልካም ተግባራትን በመውሰድ ይህ ትውልድ የራሱን አሻራ ሊያሳርፍ እንደሚገባው ደግሞ በዚሁ በፓናሉ ውይይት ላይ የተሳተፉ ተሳታፊዎች አስተያየታቸውን ለኢትዮጵያ ቴሌቪዥን ሰጥተዋል። አስተያየት ሰጪዎቹ ሀገር የትውልዶች ቅብብሎሽ በመሆኗ ከመወቃቀስ ወጥተን በጋራ ልንሰራ ይገባል ሲሉም ተናግረዋል። ምስክር ስናፍቅ አነጋግሯቸዋል፣ እንደሚከተለው ይቀርባል። በእኛ ጊዜ የነበረ ታሪክ አለ። በአባቶቻችን ጊዜ የነበረ ታሪክ አለ። ያንን ከድሮ ከጥንቱ ያለውን ጥሩን ነገር እየወሰድን ለልጆች እናወርሳለን። የሚጠቅመውን ለወጣቱ እየነገር ነው። በስሜት እንዳይጓዝ በራሱ አንብቦ በራሱ ተደርቶ በራሱ አውቆ እንዲሄድ ለወጣቱ እያስተማር ነው። እንሄዳለን። ትላንትናን የሰሩት አባቶች ትላንትና በነበረው ቴክኖሎጂ፣ ትላንትና በነበረው አስተሳሰብ፣ ትላንትና በነበረው ዘመናዊነት ልክ ነው እና በዛ ልክ ደግሞ በሚሰሩ ስራዎች መካከል ላይ ስህተት አይጠፋም አይባልም፣ ክፍተት አይጠፋም አይባልም። ነገር ግን ክፍተቶቹ የሰሩትን ያሳዩን እኔ ያህል አሳይተው አስተምረውን ነገና ዛሬ ግን ላንደግማቸው እኛ ከነሱ ተምረን ተወደደም ተጠላም አባቶች የትላንትና ትውልዶች እያልን በምንለው ልክ ነገ እኛም የትላንት አባቶች መባላችን የማይቀር ስለሆነ ዛሬ ያለን የትላንትናውን ትውልድ ማን የምናስቀጥልበት መንገድ የተሻለ ሊሆን ይገባል። ያው ከኛ እንግዲህ ያው ማህበራዊ ሚዲያዎችም አሉን። በተለይ ደግሞ ወጣቱ በጣም ይጠቀማል። የሀገር አንድነትን፣ ሰላምን፣ ፍቅርን የሚሰብክ አብሮነትን፣ መዋደድን፣ መጣላትን ሳይሆን እነዚህ ነገሮች ማድረግ ግዴታ እንዳለብንም መብቱም ሲሆን ግዴታም ጭምር እንዳለብን ነው እንግዲህ በደንብ የተረዳ ነው ማለት ነው። ማህበራዊ ሚዲያ ላይ ያለንን አጠቃቀም ብናስተካክል፣ ማህበራዊ ሚዲያን ለመልካም ነገር ለበጎ ነገር ብንጠቀምበት ነገ ያ ትውልድ ተብለን ተወቃሽ ከመሆን ለመዳን ዛሬ ላይ እያንዳንዳችን ሁላችንም የምንሰራው ስህተት አይደለም፣ ሁላችንም የምንሰራው ትክክል አይደለም። ስለዚህ ትክክል ያልሆኑትን እንዲታረሙ በማድረግ ትክክል እየሰሩ ያሉትን በማበረታታት የእኛ ትውልድ ለቀጣይ ትውልድ ሊረከብ የሚገባውን ሀገር በተሻለ መጠን በተሻለ ደረጃ ትላንትና አባቶቻችን ከሰጡን ከፍ አድርገን ማስረከብ የምንችልበትን መንገድ የመፍጠር እድሉ አለንና ያንን በማድረግ ሁላችንም ብንረባረብ የተሻለ ነው። ለሀገሬ ምን ነጥብ አንድ ነገር በእኔ በተፈጥሮ ምን ጥዬላት ሄድኩኝ የሚለውን ነገር ወጣቱ ማድረግ አለበት። ዝም ብሎ ጊዜን በዋዛ ፈዛዛ ማሳለፍ አይደለም። ሰው እስከሆን እስከተፈጠርን ደግሞ ሰዓታችንን ጊዜያችንን መጠቀም አለብን።
እንከተላለን ይህ የኢትዮጵያ ቴሌቪዥን ነው ከንቲባ አዳነች አበበ መደመር ትውልድ የህፃናት መጫወቻና የወጣቶች ስፖርት ማዘውተሪያዎችን መረቀው ከፈቱ በዛሬው የትውልድ ቀን የተመረቁት የህፃናት መጫወቻና የወጣቶች ስፖርት ማዘውተሪያ ስፍራዎች በመዲናዋ በአምስት ክፍለ ከተሞች የሚገኙ ናቸው ይመራደም ተከታትሎታል እንደሚከተለው ይቀርባል በሰነ ምግባር የታነጸና ጤናማ ትውልድ ለመፍጠር እንዲህ አይነት የስፖርት ማዘውተሪያ ስፍራዎች ትልቅ ሚና አላቸው በተለይም ደግሞ የቦታ ጥረት ባለባት መዲናዋ አዲስ አበባ የስፖርት ማዘውተሪያ ማዕከላት መገንባታቸው ለወጣቶች የሚሰጡት ፎይታ ከፍ ያለ ነው በአዲስ አበባ ከተማ አስተዳደር በተለያዩ ክፍለ ከተሞች የተገነቡ የመደመር ትውልድ የህፃናት መጫወቻና የወጣቶች ስፖርት ማዘውተሪያዎችንም ከንቲባ አዳነች አበበ መርቀው ከፍተዋል በኮልፌ ቀራኒዮ ክፍለ ከተማ ዘነበወርቅ አካባቢ የተገነባው የስፖርት ማዘውተሪያ መርቀው የከፈቱት ከንቲባ የከተማ አስተዳደሩ ህፃናትና ወጣቶች እርስ በርሳቸው የጋራ ተስስራቸውን የሚያጠናክሩባቸው በርካታ የስፖርት ማዕከላትን እየገነባ መሆኑን ተናግረዋል። ልጆች የወረቁ እየተዝናኑ የአካል ብቃት እንቅስቃሴም እየተለማመዱ እርስ በርሳቸው እየተቀራረቡ እየተማማሩ እንዲያድጉ በርካታ ሜዳዎችን እየሰራን ነው። ከመደመር ትውልድ መጻፍ ሽያጭ የተገኘው ይሄ 12ኛው ነው ዛሬ 5 ሜዳዎችን ነው እየመረቅን ያለ ነው ስለዚህ ይሄ ሜዳ የእናንተ ተንከባከቡት ተጠቀሙበት እርስ በርሳችሁ ተማማሩበት ጠንካራ ስፖርተኞችን ደግሞ ከዚህን ተጠብቃለን መዲናዋ አዲስ አበባም የሰላምና የአብሮነት ተምሳሌት መሆኗን በወጣቶቿና በኗሪዎቿ ትብብር አጠናክራ ተቀጥላለች ብለዋል ከንቲባ አገራችንን ከተማችንን የምታስጠሩ ጠንካሮች ከዚህ እንደምትወጡ እናምናለን አዲስ አመት የሰላም የፍቅር የአብሮነት አዲስ አበባ የሰላም የአብሮነት የፍቅር ከተማ መሆኗን ለሀገራችን ተምሳሌት ሆና ትቀጥላለች በርቱ ወዳጆቻችን እንዲህ አይነት የህፃናት መጫወቻና የወጣቶች ስፖርት ማዘውተሪያ ስፍራዎች ደረጃቸውን ጠብቀው መገንባታቸው ከዚህ በፊት የነበረውን የስፖርት ማዘውተሪያ ስፍራ ችግራቸውን እንደፈታላቸው ያካባቢው ህፃናትና ወጣቶች ገልጸዋል እንደዚህ አይነት ቦታ ከተሰራልን በብዛት የቦታ ወይንም ደግሞ የሜዳ ችግር ነበር ያለው እነኚህ ሜዳዎች ደግሞ ቆንጆ ነው በደንብ ተደርጎ ነው የተሰራው እኔ እንደዛ አይነት ቦታ ላይ እንደዛ አይነት እንትን መሰራቱ ራሱ በጣም ሰርፕራይዝ ነው እንኩት ስመጣና በደንብ ተነሳሽነት ኖሯቸው በደንብ ይሰራበታል ብዬ አስባለሁ እና ለሰሩት አካላቶችም ከልብ እናመሰግናለን ይሄ ሜዳ በመመረቁ በጣም ደስ ብሎኛል ለኛም የወደፊት ልማችንን ከፍ ያረጋልን ስለሆነ ለወደፊቱ ጥሩ አማራጭ ይኖረናል አንተ ጥሩ ስፖርተኛ ለመሆን ልማላ በጣም ወደ ውጪ ሜዳ ለመጫወት በጣም ህልም አለኝ መጀመሪያ ለሀገሬ ጥሩ ነገር ለመስራት አልሚያለሁ ማርሻል አርት አለ ኪክቦክስ ሙአይታይ የተለያዩ ስፖርቶች አሉ እዚህ ውስጥ እና ኳሶች አሉ ሃንድቦል አለ ብዙ ስፖርቶች እነኚህ እንደዛ አይነት ሜዳ አግኝተው ተጠቀሙ ወይንም ደግሞ ሰሩ ማለት እንደ ሀገር ምክንያቱም ትውልድ ላይ ነው የሚሰራው ትውልድ ላይ ሰራን ማለት ደግሞ እንደ ሀገር ትልቅ ነገር ነው መቀየር የምንችለውና ብዙውን አሁን አብዛኛው ወጣት ከቦታ ከመዝናኛ እጥረት አንጻር ነው እና የተለያየ ቦታ የሚሉት እንደዛ አይነት ቦታ መኖሩ በጣም ለልጆች በጣም ቆንጆ ነው ብዬ ነው ማስበው እንደዚህ የአዲስ አበባ ከተማ አስተዳደር የትውልድ ቀንን ምክንያት በማድረግ ያስመረቃቸው የስፖርት ማዘውተሪያዎችም 5 ሲሆኑ ከመደመር ትውልድ መጻፍ ሽያጭ በተገኘ ገቢ ከተገነቡት መካከለም ይህ በከንቲባ የተመረቀው የዘነበወርቅ አካባቢ የህፃናትና ወጣቶች ስፖርት ማዘውተሪያ ማዕከል 12ኛው እንደሆነ ተጠቁሟል ተናስተልኝ ኢትዮጵያ ነገሰኞ ማለዳ ፓግሜ 6 ባብሮነት ቀን አብረንን በማብራ ሚዲያ በስፋት ተንሽራሽሩ ጉዳዮች ቀዳሚ ናቸው የረፍት ቀናት የመዝናኛ ወሬዎችን ማል ከሰፊው ታሪክ ማድር ሳምንቱን سنአስተውስ ከመጀመሪያው አንት ቁራ አሜሪካዊ ተፈርተኛ ማይ ኤጀምሰን እናገኛለን I loved space An African proverb says no one shows a child the sky. ባራት አመት አንዴ የምትመጣው አቋግሜ 6 ያብሮነት ቀን ሆናል። እንግዳ ሲመጣ ያንቺን እንግዳ እኔ አስተናግዳለሁ። የኔን እንግዳ አንቺ ታስተናግጃለሽ። ከውጭ በትንታኔ ኢ-ኮሜርስና ስፖርትን ጨምሮ ነገሰኞ ማለዳ ከአንድ ሰዓት እስከ 2 ተኩል ኢቲቪ ላይ ሩክ ተስፋዬና ሜሮን ምትኩ ይጠብቋችኋል። ጤና ይስጥልኝ ኢትዮጵያ።
ሁለንተናዊ ማንነት ለታነጸ ትውልድ ጥራት ያለው ትምህርት ወሳኝ ነው ሲሉ በአማራ ክልል በመከተል ረሰ መስተዳድር ማረግ የማህበራዊ ክላስተር አስተባባሪና የትምህርት ቢሮ ኃላፊ ዶክተር ሙሉነሽ ደሴ ገለጹ። ኃላፊዋ የትውልድ ቀንን አስመልክተው መግለጫ ሰጥተዋል። ጥራት ያለው ትምህርት ግለሰብን ከመቀየር ባሻገር ትውልድ በአመክንዮ በሚረዳና በሚጠይቅ መልኩ በመቅረጽ ለአዎንታዊ እሳቤ መሰረት የሚጥል ነው ብለዋል። ጥራት ያለው ምን አላቸው? ጠንካራ ሀገርን የሚረከብ አቅም ያለው የሚመራመር አዳዲስ ሀሳቦችን የሚያመነጭ ሀገራዊና ዓለም አቀፋዊ ለውጦችን ነባራዊ ሁኔታዎችን በመረዳት አብሮ የሚጓዝ የሚራመድ አስተሳሰብ ያለው ስራ ፈጣሪ ትውልድ መፍጠሪያ መሳሪያ ነው። የዛሬው ቀን ጳጉሜ 5 የትውልድ ቀን በሚል ነው የምናከብረው። ይህን ስናከብር እንግዲህ ከተባበርን ራሱን የሚደግፍ ብቻ ሳይሆን ማህበረሰባችንን ወደ አዲስ ከፍታ የሚያደርስ ትውልድ መቅረጽ እንችላለን በሚል ዋና መልእክት ላይ ተመርኩዘን የምናከብረው ይሆናል። በክልሉ በትምህርት ዘመኑ 6.2 ሚሊዮን ተማሪዎች ወደ ትምህርት ቤት እንደሚገቡ ይጠበቃል ያሉት ዶክተር ሙሉነሽ ደሴ ለአንደኛ ደረጃ ተማሪዎች 7.4 ሚሊዮን መጽሐፍት ታትሟል ብለዋል። እንደ ሪፖርተራችን ራሄል ፍሬው ዘገባ የትውልድ ቀንን ስናከብር ለፍሬያማ ትውልድ የትምህርት ጥራትና ተደራሽነት ላይ መረባረብ ይገባል ያሉ ሲሆን በዘርፉ የተጀመሩ ስራዎችንም ለማጠናከር ሁሉም የድርሻውን ሊወጣ ይገባል ብለዋል። የትምህርት ስራችን ለሀገራችን ኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊ፣ ሳይንሳዊ የሆነ እድገትና ለውጥ ለማምጣት ውጤታማ በሆነ መልኩም እንዲመጣ እና እንድንጠቀምበት ለማድረግ የቅድመ ዝግጅት ስራዎች ደግሞ ትልቅ ሚና አላቸው። ማቀድ፣ ችግሮችን መለየት፣ ቅድመ ዝግጅት ስራዎችን መፈጸም ለውጤቱ ትልቅ መሰረት የሚጥሉ በመሆናቸው የትምህርት ስራችን ደግሞ የቅድመ ዝግጅት ስራው ላይ ትልቅ ትኩረት፣ ጊዜ፣ እውቀት፣ ጉልበት ልናፈስበት የሚገባ መሰረት ነው ማለት ነው። ስለዚህ ይህን መሰረት ተግባራዊ ለማድረግ ወይም ጥሩ መሰረት ላይ ትምህርታችንን ለመጀመር የዚህን አመት ማለት ነው ሁሉም የቅድመ ዝግጅት ስራው ላይ ተሳታፊ ሊሆን ይገባል ማለት ነው። የግብርና ፋይናንስን በማቅረብ ቀድመን ዘመናዊ ምርታማነትን ያቀጣጥልን የአርሶ አደሩ ኑሮ በማገዝ ማሳው በጊዜ ታርሶ ወቅት ጠብቆ አዝመራ እንዲሰበሰብ ደጀን ይሆናል። ከአንድ ክፍለ ዘመን በላይ በተሻገሩ ጉዟችን እርሻው እንዲዘምን፣ ኢንዱስትሪው እንዲስፋፋ፣ ለሀገራችን ዋልታ ለሆኑ ስራዎች ማገር ይሆናል። ለበረከቶች የስራ እድል ይፈጠር። ከታታሪዎችና ከጠንካራዎች ከሆነ 115 አመታትን ይዘልቅ። አሁንም ባብሮነት ወደፊት የኢትዮጵያ ልማት ባንክ የልማት አጋሩ። ቀጥለናን ተመልካቾች ለትውልድ መስራት ከጀግናው አብዲሳ ጋር የተማርኩት ነው ይሉናል የዛሬው የትውልድ ቀን ባለታሪካችን። ባለታሪካችን ሙሉነሽ ገብረ ህይወት ይባላሉ። ርዕሰ መምህር ናቸው። ሪፖርተራችን ስለነዚህ ግለሰብ ሪፖርተራችን ወይኒቱ አባተ አነጋግራቸዋለች፣ እንደሚከተለው ይቀርባል። ስሜ ሙሉነሽ ገብረ ህይወት እባላለሁ። የሌተናል ኮሎኔል አብዲሳ አጋ ቅድመ አንደኛና የመጀመሪያ ደረጃ ትምህርት ቤት ርዕሰ መምህርት ነኝ። ትምህርትን ስናስብ ሁለንተናዊ ስብዕና የተገነባ ትውልድን ነው መፍጠር ያለብንና የራበው እየቸገረው የሚመጣ ልጅ ካለ እርቦት እየቸገረው ውስጡን እያዳመጠ መማር የሚችል ልጅ አይኖርምና ከጤና ጋር ተያይዞ የሚመጡ ችግሮች፣ ኢኮኖሚካሊ የሚመጡ ችግሮች እነዚህ ሲመጡ የምንፈልገውን ትውልድ መገንባት የምንችለው ይዘዋቸው የሚመጡትን ችግሮች የኔ ነው ብለን ስንፈት አላቸው ነው። አንዲት እናት ነበረች፣ አምስት ልጆች ነበር ያሏት እና አጋጣሚ ከዚሁ አቅራቢያ ስለነበረ ወደ እኔ ትምህርት ቤት ልጆቿን ይዛ ትመጣለች። ልጆቿን ሳይ እጅግ በጣም የሚያሳዝኑ አንዳንዴ ሳርን እኔ ሳይ በልጅ ነው የምመስለው። ውሃ በደንብ ያገኘ ሳር ቀና ብሎ አረንጓዴ ሆኖ የሚያምር ሆኖ እናየዋለን። ልጆች ሲራቡ ሲቸገሩ፣ ውስጣቸው ችግር ካለ ደግሞ አንገታቸው እንዲህ ዝምም ብለው ነው እና የሚቀመጡት። ሁሌ ልጁ ከቢሮ ትይዩ ነበር የሚቀመጠው እና እንዴ እንዳዩ ይፈልጋል እንዴ እል ነበር። የሚገርመው ሁሌ አየዋለሁ። አይጫወትም፣ ብቸኛ ነው፣ ከሰዎች ጋር አይቀየጥም። በኋላ ስለ እሱ ማጥናት ፈለግኩ። በደንብም ሳጠና በጣም የሚያሳዝን እናትየው የጡት ካንሰር የማህፀንም ካንሰር ችግር ነበረባት።
ህመሙ ጎርቷት የሞትን ጥሪ ከማፋጠን ይልቅ መድኃኒቱን አግኝታ ክትትሉን አግኝታ መንግስትን በማህበራት ማደራጀት ላይ ቀጥሯት ቤቷንም በስርዓት እየመራች እሷም የምትኖርበት ልጁም ከነበረው ስቃይ ከነበረው ሰቆቃ ተሽሎ ቀና ብሎ እንደ ልጁ ሲጫወት ቀና ብሎ የሚፈልገውን ነገር ሲጠይቅ ሰዎችን ማቀፍ መሳም ሲጀምር ያየሁበት ነገር አለና የተወሰኑ ሰዎችን በማስተባበር ልጆችን መመገብ ብንችል አልኩና እኔ ያለውልህ የሚለውን ነገር አንዳንዴ ስላረግንለት ብቻ አይደለም እንደዚህ ትከሻቸው መዳበስ የሚናፍቁ ልጆች አሉ። በተለይ በሶስተኛ ወገን የሚያድጉ ኤችአይቪን ስናስብ ወላጅ አልባ አድርጎ የሚያስቀራቸው ህጻናት ልጆች አሉ አይደል? እነዛ ልጆች ደግሞ ስናስብ አይዟችሁ በማለት ቅዳሜና እሁድ ተራ ገብተን ገላቸውን በማጠብ ጸጉራቸውን በመስራት ልብሳቸውን በመስፋት የክፍል ስራ የቤት ስራቸውን በማሰራት ተጨማሪ ድጋፍ በመስጠት ያው እናግዛቸዋለን። ትውልድ ላይ ከሰራው የግድ ጦር ሜዳ መሄድ አይጠበቅብኝም። የተሻሉ ሀገርን የሚወዱ ሀገርን የሚያከብሩ ለአገር ዋጋ የሚከፍሉ ኢትዮጵያን የሚያስቀድሙ ትውልዶች እንዲፈጠሩ እኔ የበኩሌን አሻራ ጥዬ ማለፍ ነው የምፈልገውና ያው የእሱ ተጽዕኖ እጅግ በጣም ትልቅ ተጽዕኖ ነው። የቤተሰቦቼም እንዳለ ሆኖ ማለት ነው። መልካም። ያው ትልቁ እድለኝነቴ ምንድን ነው? ትምህርት ላይ መኖሬ ነው። ትምህርት ማለት ምንድን ነው? ዘመን ተሻጋሪ ነው። እኔ ባልኖር ሌላው የመኖር መንገዱ ማለት ነው። በተለይ እኛ የምንይዛቸው ልጆች አማራጫቸው ነው፣ ተስፋቸው ነው፣ ህይወታቸው ነው። እኔ ልጆቼን ትምህርት ቤት ስልክ እንደ ወላጅ የምጠብቀው ነገር አለ። ስለዚህ እኛም ጋር ልጆቻቸውን የሚልኩ ቤተሰቦች ከእኛ የሚጠብቁት ነገር አለ። ሀገርን የላኩል እኔ ትልቅ የምለው ነገር ሁሌም ልጆቼ ሀገር ናቸው። ሀገርን ደግሞ እንዲሁ በዋዛ በፋዛዛ ማሳለፍ አይጠበቅምንም። ሁላችንም የየድርሻችንን አንዳንድ ጠጠር መወርወር ከቻልን ሩቅ እያሰብናት ያለችውን ኢትዮጵያ ዛሬ ላይ ቅርብ አድርገን መገንባት መለወጥ እንችላለን። የዛሬው ትውልድ ስለ ነገዋ ኢትዮጵያ መጻኢ ዕድል የሚወስን ነው። በአግባቡ ታንጾ ያደገ ትውልድ ደግሞ ነገ ላይ የምንጓጓለትን ሀገር በመገንባት ረገድ ትልቅ አስተዋጽኦ እንዳለ ይታመናል። እነዚህን ትውልድ በማነጽ ደግሞ ቤተሰብ፣ ማህበረሰብ ብሎም መንግስት የየራሳቸው ድርሻ እንዳላቸው ይነገራል። ሪፖርተራችን አለሚልፉ ከአንድ ባለሙያ ጋር ቆይታ አድርጋ ተከታዩን አዘጋጅታለች። እንደሚከተለው ይቀርባል። ጆርጎ ድሪባ እባላለሁ። የልጆች ሁለንተናዊ እድገት ባለሙያ ነኝ። ዛሬ ልንወያይበት ያነሳ ነው የትውልድ ጉዳይ ወሳኝ ነገር ነው። ትውልድ ማለት ያው ሀገር ማለት ነው። ነገ ሀገርን የሚረከብ ያሉን መልካም ነገሮች የሚያስቀጥል ነው እና ዛሬ ልጆች ላይ እንኳን ትኩረት አድርገን ብናነሳ ልጆችን እንዴት ነው መቅረጽ ያለብን፣ ምንጓጓውን ተስፋ የምናደርጋቸው ነገሮች የሚሰራለን ያንን የሚረከብ መልካሙን የሚያስቀጥል እኛ የሰራናቸው መልካም ነገሮች ላይ ደግሞ የሚጨምር ሌላ ትውልድ እንዴት እናዘጋጅ፣ እንዴት ማን ምን ይስራ የሚለውን ስናይ ቤተሰብ ሶስት ኃላፊነቶችን እንኳን ሊወጣ ይችላል ብለን እናስባለን። ለልጆች የሚያስፈልገውን ፍቅር፣ እንክብካቤ፣ እነዛን ነገሮች አሟልቶ ጥበቃ አድርጎ ልጆችን ማሳደግ ኃላፊነት፣ ዋናው ኃላፊነት የኔ ነው ብሎ ለልጆች ነገ ተጨንቆ ወላጅ ያን ኃላፊነት መወጣት። ሁለተኛ ደግሞ ነጋቸውን ታሳቢ አላማ ባደረገ መልኩ ትውልድን ለማነጽ ባህሪያቸው ላይ ሊሆናቸው፣ ትምህርታቸው ላይ፣ ጤናቸው ላይ፣ እድገታቸው ላይ ወላጆች ትኩረት ሰጥተው ተግተው ሊሰሩ ይገባል። ምክንያቱም ዛሬ አላማ ተደርጎ ያልተሰራ ነገር ነገ ውጤቱ ከየትም አይመጣም። ሌላው ደግሞ ለልጆች ጠቃሚ የሚሆነው ወላጆች ቢያደርጉት ጥሩ የሚሆነው በልጆቻችን በራስ መተማመን እንዲኖራቸው እንፈልጋለን፣ ብቁ እንዲሆኑ እንፈልጋለን። እኛ ግን መጀመሪያ እነሱ ላይ መተማመን አለብን። ወደ ማህበረሰብ ስንመጣ በትውልድ መቅረጽ ላይ የሚገባውን ያህል ተሳትፎና የሚገባውን ያህል ባለቤትነት ኖሮ እየሰራ አይደለም። ግን ይሄ ከልጆች ላይ ከትውልድ እድገት ላይ የሚያጎላው ነገር ይኖራል። ማህበረሰብ የግድ ተሳታፊ መሆን አለበት። በልጆች እድገት ላይ በትውልድ ግንባታ ጉዳይ ተሳታፊ ጎረቤትን፣ የሰፈር ሽማግሌዎችን በባህላችን እንደነበረው ባለቤት እንደሆኑ ጠቃሚ እንደሆኑ አስፈላጊ እንደሆኑ ማመንና ያንን መመለስ ይኖርብናል። ሌላ የማህበረሰብን ተሳትፎ እንዴት ማየት እንችላለን? ለልጆች እድገት ሁለንተናዊ እድገትና ጥበቃ በጣም የሚያስፈልገው ምቹ የመኖሪያ የመማሪያ አካባቢ ነው። እንደምናያቸው ደግሞ ለልጆች ምቹ ያልሆኑ የንግድ ቤቶች እና የተለያዩ ለልጆች እና ለወጣቶች አደጋ
የሚሆኑ በየመኖሪያ አካባቢው አለ። ይሄንን ከማንም በላይ ያካባቢው ማህበረሰብ ያገባኛል ብለው አባቶች ትልልቅ ሰዎች በአካባቢው ያገባናል ብለው ቢሳተፉ እነዚህ ጎጂ ነገሮች ልጆች እያዩ እንዳያድጉ የልጆች የመኖሪያ አካባቢዎች መልካም እንዲሆኑ ለልጆች ጥበቃ በማድረግ ማህበረሰብ ተሳታፊ መሆን ይችላል፣ ማገዝ ይችላል። መንግስት ምን ማድረግ ይችላል? ለልጆች ሁለንተናዊ እድገት የሚያስፈልጉትን ነገሮች መስራት አንደኛ፣ ሁለተኛ ደግሞ ለልጆች ጥበቃና እንክብካቤ ወደ አደጋ ወደ ችግር እንዳይገቡ ማድረግ፣ አልፎም ደግሞ አስቸጋሪ ሁኔታ ውስጥ ልጆች በሚገቡበት ጊዜ ደግሞ የሚያስፈልገውን እንክብካቤ ተደርጎላቸው ልጆች ፍሬያማ እንዲሆኑ ውጤታማ እንዲሆኑ ብቁ ዜጋ እንዲሆኑ ለቁም ነገር እንዲበቁ የማድረግ ኃላፊነት ይኖርበታል። ሁሉም የየድርሻውን ሲወጣ ነው መልካም ትውልድ ማፍራት የምንችለው። ልጆች ተጠብቀው ምንጓጓው ምንፈልገው አይነት ዜጋ እንዲሆኑ ዛሬ መሰራት አለበት። ዛሬ ያልተሰራ ስራ ነገ የትም አይመጣም እና ሀገራችን መውደዳችንን ደግሞ የምናሳይበት አንዱ በጣም አንዱ ትልቁ ነገር ለሀገራችን ትውልድ ዜጋ ማዘጋጀት ነው ብዬ እላለሁ። ሰላም አምባሳደር፣ እንዴት ነው? እንዴት ነው? በጣም ደክመሃል። እንዴት ነው? ደህና ነኝ እግዚአብሔር ይመስገን። ሰላም ነው? እንዴት ነው? ምናልባት ከሁሉም የተወደደ በዓል ነው። የትኛውን ነው በጣም የሚወዱት? እንደ ጠጅ፣ ጠላ፣ ከቲካል፣ አረቄ። አማርኛን ደግሞ እንዴት ለመዱት የሚለውን ቢነግሩ። አንዳንድ ጊዜ አማርኛ እንዴት ነው ያውቅህ ብለው ሲጠይቁኝ መልስ ምን ማለት ነው ታውቃል? በዘዴ የተወደዳችሁ ተመልካቻችን ለአዲስ ዓመት እንኳን ደህና ደረሳችሁ እያልኩ በቅርቡ እንደምንገናኝ ተስፋ አደርጋለሁ። በአዲሱ ዓመት በኢትዮጵያ ቴሌቪዥን የጤና ይስጥልኝ ኢትዮጵያ ዝግጅት ይጠብቁ። አብረን ነን። ተመልካቾች የትውልድ ቀን ላይ ከተዘጋጁ ዜናዎቻችን ወጣ ብለን ሌሎች ጉዳዮችን እንመልከት። በጥናት ላይ በተመሰረተ የቴክኖሎጂ ገዛ የአርሶ አደሩን ምርታማነት ለማሳደግ እየተሰራ መሆኑን የግብርና ሚኒስትሩ ዶክተር ግርማ መንቴ ገለጹ። የደቡብ ምዕራብ ኢትዮጵያ ክልል የግብርና ሀብትና አጠቃቀምን በተመለከተ የተዘጋጀ የፍኖተ ካርታ ላይ የምክክር መድረክ ተካሂደዋል። ይድነቃቸው ሰማው ነው ያዘጋጀው። ዋለልኝ ታምር እንደሚከተለው ያቀርበዋል። የግብርና ምርታማነትን ለማሳደግ የቴክኖሎጂ ተደራሽነትና የአቅም ግንባታ ስራ እየተከናወነ ነው። ይሁንና የሚፈለገውን ውጤት ለማምጣት በጥናት የተመሰረተ የቴክኖሎጂ እገዛ ወሳኝ መሆኑን የኢትዮጵያ ግብርና ትራንስፎርሜሽን ኢንስቲትዩት ገልጿል። እናም በተለያየ የኢትዮጵያ አካባቢ በግብርናው ዘርፍ ያለውን መቃብት ለመጠቀም የሚያስችል ጥናት በማካሄድ የግብርና ትራንስፎርሜሽን ተግባራዊ ለማድረግ እየተሰራ መሆኑንም ተብራርቷል። እንደ አገር የግብርና ትራንስፎርሜሽንን እውን ለማድረግ አጠቃላይ አገራዊ የሆነ የትራንስፎርሜሽን ፍኖተ ካርታ አለን። በየክልሉ ግን ያሉት ችግሮችና በተጓዳኝ ደግሞ ተስፋ ሰጪ ነገሮች የተለያዩ ናቸው። ስለዚህ ክልሉ እንደየ አካባቢያቸው ነባራዊ ሁኔታ የክልላቸውን ግብርና ትራንስፎርም ለማድረግ ወይም ለማሻገር ያሉትን ችግሮች መለየትና እነዚህን ችግሮች የምንፈታበትን መፍትሄ ሐሳቦች ደግሞ መጠቆም ናቸው። የግብርና ሚኒስትሩ ዶክተር ግርማ መንቴ እንደገለጹት የግብርና ቴክኖሎጂ ተደራሽነትን ለማስፋፋት የተለያየ ተግባራት እየተከናወነ ነው። አሁን ደግሞ በጥናት ላይ የተመሰረተ የቴክኖሎጂ እገዛ ውጤት እያስመዘገበ ነውም ብለዋል። የፌዴራል ተቋማትን ድጋፍ ያስፈልጋቸዋል ብለን ያሰብናቸውን ክልሎች የግብርና ትራንስፎርሜሽን ኢንስቲትዩት አንዱ ዋናው ስራ ይህን መስራት ስለሆነ የመደገፍና ይህንን ስትራቴጂ ይህንን ፍኖተ ካርታ የማዘጋጀት ስራ እያገዝን ነው ያለ ነው። በአሁኑ ሰዓት የአፋር ብሔራዊ ክልላዊ መንግስት ሙሉ በሙሉ ተጠናቆ የመጨረሻ ላውንቺንግ ብቻ ነው የቀረው፣ እንደዚሁ ማለት ነው። የጋምቤላን ክልል የግብርና ምርምር ኢንስቲትዩቱ ነው ኃላፊነት የወሰደው፣ አጠናቀን አስረክበናል። የሶማሌ ክልል እየተሰራ ነው፣ የሌሎችም ክልሎች እየሰራ ነው። ባለፉት 3-4 ዓመታት ከዚህ አንጻር የሰራናቸው ጅምሮች አቅሞቻችንን አውጥተን ብንጠቀም ምን መስራት እንደምንችል በስንዴ ላይ የሰራነው ስራ በጣም ትልቅ ምሳሌ ይሆናል። የደቡብ ምዕራብ ኢትዮጵያ ህዝቦች ክልል ምክትል ርዕሰ መስተዳደር ነጋሽ ዋጌሾ በበኩላቸው ክልሉ የግብርና ሀብት ቢኖረውም የሚፈለገውን ያህል ጥቅም ላይ አልዋለም፣ እናም የቴክኖሎጂ ማስፋት ስራ ሊጠናከር ይገባል ብለዋል። በእርሻ ስራም፣ በዋና ዋና ሰብሎች፣ በቡና፣ በማር፣ በቅመማ ቅመም
እንደዚሁም ደግሞ በእንስሳት እርባታው ዘርፍ ላይ ትኩረት አድርገን بنሰራ በየደረጃው በየአመቱ ምርትና ምርታማነትን ማሻሻል እንደሚቻል ማሳያ ነው። ይሄ ለዚህ አንድ ጥሩ ምሳሌ የሚሆነው እኛ ባለፉት ሁለት አመታት ውስጥ በተለይ ከግባት አጠቃቀም ከቴክኖሎጂ አጠቃቀም ከመካናይዜሽን ጋር የተወሰኑ ስራዎችን ሰርተናል። እነዚህ በሰራንባቸው ቦታዎች ላይ በጣም የተሻለ ምርታማነትን አይተናል። በቀረበው ጥናት ላይም ውይይት ተደርጓል። በየአመቱ የሚካሄደው የበጎ ሰው ሽልማት 11ኛው ዙር ስነ ስርዓት ተካሄደ። በጎ ሰዎችን በመሸለምና ውቅና በመስጠት ሌሎች በጎ ሰዎችንና አፍራ በሚል መሪ ሐሳብ በየአመቱ የሚከናወነው ይሄው ሽልማት ዝግጅት ላለፉት 10 አመታት ተከናውኗል። የበጎ ሰው ሽልማት የቦርድ አባል አቶ ነጻነት ተስፋዬ የበጎ ሰው ሽልማት በአራያነታቸው በርካቶችን ማስተማር የቻሉ ግለሰቦች ውቅና የሚሰጥበት ስለመሆኑ ገልጸዋል። የበጎ ሰው ሽልማት በመምህርነት፣ በሳይንስ፣ በኪነጥበብ፣ በበጎ አድራጎት፣ በቢዝነስና ስራ ፈጠራ እንዲሁም በሌሎች ዘርፎች የሚሰጥ ሽልማት ነው። በዚህም በመምህርነት ዘርፍ ፍረዳ ፕሮፌሰር አለምሸቱም መንግስቱ ኃላፊነትን በአግባቡ በመወጣት አቶ አምባቸው ሀብተ ማርያምና የበጎ አድራጎት ዘርፍ ደግሞ እቴነሽ ወልዳገኘው ተሸልመዋል። በተጨማሪም በሳይንስና ቴክኖሎጂ ዘርፍ ፕሮፌሰር ኤርሚያስ ዳኘ፣ በኪነጥበብ ዘርፍ ሳሊ ሸቱ ጥሩነ፣ በቅርስና ባህል ቱሪዝም የኮሪያ ዘማቾች የጦር ሙዚየም እንዲሁም በሚዲያና ጋዜጠኝነት ዘርፍ ጋዜጠኛ ተፈራ ገዳሙ አሸናፊ ሆነዋል። ዘገባው የሪፖርተራችን ተክሮች ነው። ቀጥላላን የመከላከያ አዛዥነትና ስታፍ ኮሌጅ በወታደራዊ አመራርነት ያሰለጠናቸውን ከፍተኛ መኮንኖች አስመረቀ። ዘገባውን ያደረሰን የመከላከያ ሚዲያ ነው። ንብረት የተሆነ እንደሚከተል ያቀርባል። የመከላከያ አዛዥነትና ስታፍ ኮሌጅ በወታደራዊ አመራርነት ያሰለጠናቸውን ከፍተኛ መኮንኖች አስመርቋል። ኮሌጁ ለተከታታይ ወራት ያሰለጠናቸውን ከፍተኛ መኮንኖች ባስመረቀበት ስነ ስርዓት ላይ የመከላከያ አዛዥነትና ስታፍ ኮሌጅ ዋና አዛዥ ብርጋዴር ጀነራል ሙሉጌታ አምባቸው ኮሌጁ የተቋሙን የዘመናዊ ሰራዊት ግንባታ ሂደት ማዕከል ባደረገ መልኩ ውጤታማ ስራዎችን እየሰራ እንደሚገኝ ተናግረዋል። የትምህርትና ስልጠና ሂደት የበለጠ በማጎልበት የተቋሙን ፕሮፌሽናል ሰራዊት ግንባታ በማፋጠን ቁልፍ ሚና የሚጫወቱ አመራሮችን በማፍራት ረገድ የተሰጠውን ተልእኮና ያለመውን ራይ እውን ለማድረግ ሳይሳልስ እየሰራ ይገኛል። ከፍተኛ መኮንኖቹ በኮሌጁ ቆይታቸው በአራት ዲፓርትመንቶችና የትምህርት ዘርፎች የተቀመጠላቸውን የትምህርትና ስልጠና ፕሮግራም ሰዓት መሸፈናቸውን የመከላከያ አዛዥነትና ስታፍ ኮሌጅ ምክትል አዛዥ ለትምህርትና ስልጠና ዲን ኮሎኔል ተረፈ ጨሪሶ ገልጸዋል። የ8ኛ ዙር አጭር ኮርስ ፕሮግራምም ተመራቂዎች በኮሌጁ የተቀመጠውን የትምህርት መርሃ ግብር በተሳካ ሁኔታ በማጠናቀቅ ለምረቃ አቀርበዋል። መከላከያ ሰዋብ ተመራር ዋና መምሪያ ኃላፊ ሌተናል ጀነራል አጫሉ ሸለመ ለተመራቂ መኮንኖች የሥራ መመሪያም ሰጥተዋል። ተከታታይ ወራት የወሰዳችሁ ስልጠና በራሳችሁ አመራርና በሚትመሩት ሰራዊት ላይ ትልቅ ለውጥ ማምጣት ይኖርበታል። እንዲሁም የነበሩብንን ክፍተቶች በማረም የተሻለ አፈጻጸም ሊፈጠር ይገባል። ባገኛችሁ ተጨማሪ ዕውቀት የበለጠ የግዳጅ አፈጻጸም ሊኖራችሁ ይገባል። በስልጠናችሁ ወቅት ያገኛችሁት ዕውቀት አሃዶቻችሁን የሚለውጥ ወጥነትና ቀጣይነት ያለው ጥንካሬን የሚፈጥር መሆን ይተበቃል። ተመራቂ ከፍተኛ መኮንኖቹ በሰጡት አስተያየት ከኮሌጁ በቀሰሙት ዕውቀትና ያላቸውን የሥራ ልምድ በማዳበር ውጤታማ የሥራ አፈጻጸም ለማስመዝገብ መዘጋጀታቸውንም ተናግረዋል። እንደ ሰራዊት አመራር ማወቅ የሚገባን አውቀን ወደ ተግባር የምንቀይርበትን ዕውቀት አግኝተናል። አሁን ከተማርነው ትምህርት ተነስተን ምን መራ አሃዱ በሳይንስና ጥበብ ተከትለን እንሄዳለን ብለን እንገምታለን። በመረቃ ስነ ስርዓቱ ላይ የኮሌጁ ከፍተኛ የሰራዊት አመራሮችና ጥሪ የተደረገላቸው እንግዶች መገኘታቸውን የዘገበው የመከላከያ ሚዲያ ነው። ግሎባል ባንክ ኢትዮጵያ አዲስ የሚያስገነባውን ዋና መስሪያ ቤት ህንጻ ዲዛይን ይፋ አደረገ። ከዚህ በተጨማሪም ባንኩ ስያሜውን ከደቡብ ግሎባል ባንክ ወደ ግሎባል ባንክ ኢትዮጵያ በይፋ መቀየሩን ገልጾ መሪ ቃሉም ለጋራ ስኬታችን የሚል መሆኑን አስታውቋል። አባዲ ወይና ተጨማሪ አለው። ግሎባል ባንክ ኢትዮጵያ የዋና መስሪያ ቤት ህንጻ ዲዛይን ሲያወዳድር ቆይቶ አሸናፊውን ይፋ አድርጓል። ባንኩ በአዲስ አበባ ሜክሲኮ አካባቢ ለሚያስገነባው የዋና መስሪያ ቤት ህንጻ ዲዛይንም 18 ኩባንያዎች በውድድሩ ተሳታፊ ነበሩ።
በ5500 ካሬ ቦታ ላይ የሚያርፈው ህንጻው ለባንኩ የተሟላ አገልግሎት ለመስጠት የሚያግዘው ነው። የግሎባል ባንክ ኢትዮጵያ ዋና ስራ አስፈጻሚ ዶክተር ተስፋዬ ቦሩ የሚገነባው ህንጻ ለከተማዋ ተጨማሪ ውበት የሚፈጥር መሆኑን ገልጸዋል። ትልቅ የፋይናንሻል ዲስትሪክት ከመፍጠር አንጻርም አስተዋጽኦ ያደርጋል ባንኩ። ከዛ ይልቅ ለራሱ ለባንካችን አንደኛ ከመልከታ አንጻር ትልቅ አስተዋጽኦ አለው። ሁለተኛ አሁን በኪራይ ነው ያለው ባንኩ፣ ከኪራይ ኮስቶችም የሚወጣበት ነው። በህንጻ ዲዛይን ውድድሩም ኢንላፕስ ቢዝነስ ፒኤልሲ አሸናፊ ሆኗል። በውድድሩ ተሳትፎ ማሸነፉና ከባንኩ ጋር መስራቱ ለኩባንያው አስተዋጽኦ እንዳለው የኩባንያው ማናጀር አርክቴክት መኮንን አጎናፍር ገልጸዋል። ድርጅታችን አንደኛ ስለወጣን ሽልማት አለው። ኦልሞስት ወደ ግማሽ ሚሊዮን ብር አካባቢ ሽልማት አለው። ግን ከሱ የበለጠ ስሙ ሪኮግኒሽኑ ከእንደዚህ አይነት ባንክ ጋር አብሮ መስራቱ በዚህ ፕሮሰስ ደግሞ የሚከፈለን ጋር ሲወዳደር ይሄ በጣም ትንሽ ነገር ነው ለኛም። ከመሬት በላይ ወደ 58 ፍሎሮች አሉት፣ ከመሬት በታች ወደ 5 ፍሎር አካባቢ አለው ማለት ነው። ባንኩ ሲጠቀምበት የነበረውን የደቡብ ግሎባል ባንክ ሲያሜ ወደ ግሎባል ባንክ ኢትዮጵያ የቀየረ ሲሆን የንግድ መለያውና መሪ ቃሉንም ቀይሯል። ደቡብ ግሎባል ባንክ ሲያሜውን የቀየረው ወደ ግሎባል ባንክ ኢትዮጵያ ነው። ይሄም በጣም ትልቅ እንትን የሚፈጥር ነው። አንደኛ በተወሰነ ኤሪያ ብቻ ተወስኖ ይሰራል የሚል እንዲሁ ባንኩ እንደዛም ባይሆን አይነት ኢሜጅ ተፈጥሯል። በተለይ ደቡብ ሲል ደቡብ ኤሪያ ላይ ብቻ ባንኩ እንደሚሰራና ሙሉ ኢትዮጵያ ላይ እንደማያዳርስ አይነት ኢንተርፕሬቴሽኖች አሉ። ያንን ቶታሊ የሚያጠፋ ሲያሜ ከሀገርም ደግሞ አልፎ ውጭ ላይም የመስራት ስታንዳርዱን ከዓለም አቀፍ የማስተካከሉ ሂደት ላይም ፕሮሚስ የሚያደርገው ፕሮሚስ ብቻም ሳይሆን ወደ ስራም የሚገባበት አቅጣጫዎችን በደንብ ስትራቴጂዎችን የነደፈበት ነው። ግሎባል ባንክ ኢትዮጵያ ቅርንጫፎችን ከ150 በላይ ያደረሰ ሲሆን የደንበኞች ቁጥርም ከ1 ሚሊዮን በላይ ተሻግሯል። ተናስተልኝ ኢትዮጵያ ነገ ሰኞ ማለዳ ፓግሜ 6 ባብሮነት ቀን አብረንን በማብራ ሚዲያ በስፋትን ሽራሽሩ ጉዳዮች ቀዳሚ ናቸው። የረፍት ቀናት የመዝናኛ ወሬዎችም አሉ። ከሰፊው ታሪክ ማደር ሳምንቱን سنናስተውል መጀመሪያዋን ጥቁር አሜሪካዊ ተፈርተኛ ማይ ጀምሰንን እናገኛለን። I loved space. An African proverb says no one shows a child the sky. ባራት አመት አንዴ የምትመጣው አቋግሜ 6 ያብሮነት ቀን ሆናል። እንግዳ ሲመጣ ያንቺን እንግዳ እኔ አስተናግዳለሁ። የኔን እንግዳ አንቺ ታስተናግጃለሽ። ከውጭ በትንታኔ ኢኮሜርስና ስፖርትን ጨምሮ ነገሰኞ ማለዳ ከአንድ ሰዓት እስከ 2 ተኩል ኢቲቪ ላይ ሩክ ተስፋዬና ሜሮን ምትኩ ይጠብቋችኋል። ጤና ይስጥልኝ ኢትዮጵያ። ይህ የኢትዮጵያ ቴሌቪዥን ነው። ወደ ውጭ ዜና አለፍን። በሞሮኮ በደረሰው የመሬት መንቀጥቀጥ አደጋ ከ2000 በላይ ሰዎች ህይወታቸውን ማጣታቸው ተገለጸ። በሀገሪቱ የደረሰው የመሬት መንቀጥቀጥ ያደረሰው ጉዳት ባለፉት 100 ዓመታት በሞሮኮ ታይቶ የማይታወቅ ነው ተብሏል። ይህንን በተለይ ደግሞ